ካርጌ መግባት መብቴ ነው። ቋንተ ለምንድን ነው ሮጥከው? እኔ ሮጥኩት ለምን ነበር? አንተ ስትሮጥ አይቼ ባለው መታተር አንተ ስትሮጥ አይቼ አይደል ቀድሜ ሮጥኩት። እኔ ማይሮጥኩት ለጤናዬ ነው። ባይሆን እሱ ለምን ደሮጠ ጠይቂው። በውዝዋዜህ ማንኛውም ተወዛዋዥ ልምምድ ከማድረግ ወይም ሾ ከመስራቱ በፊት ዱብ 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 ማለት አለበት፣ መሮጥ አለበት። እኔ ግን በጤናችሁ አይመስለኝም። ሁኔታችሁ የሆነ ነገር እንዳደረጋችሁ ይናገራል። ምንድነው? ምን አደረግን? የሆነ ነገር አደረጋችሁ ምናምን ምን አደረግነው ነገር አለ? አዎ በጤናማ እንደዚህ አትሆንም። የሆነ የሰራሃት ፋውል አለች። ኧረ እናንተ ሰዎች ተውኝ እንዴ! ስለምን ፋውል ነው የምታወሩት እንዴ? ምን ነው ነው እናንተ ታዲያ ምንድን ነው እንደዚህ የሚያንቀጠቀጠ? አንዱ ምረጥ እንጂ ወባ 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 ሎባ ደግሞ ሩጫ ጥሩ ነው ሲመለስ ሩጫ የጀመሩት ሎባ ኤክሰርሳይዝ ወይዘሽ ማታመጡ ጉድ የለመች እስቲ ነጭ ሽንኩርት አምጣልኝ የምን ይሁንል የውመራ ያለው ያለው እሺ ይዤልህ እመጣለሁ ወይ ወይዱ አሰቃቂ ነው። ኧረ እውነት ግን ይሄ ልጅ አልፎ ይሆን? አይ ሩጦ ሩጦ ከንቱ ለፍቶ ለፍቶ መን አይ ምን አለ እንደው የድካሙን የፍላጎቱን አይቶ እንደው አንድ ትልቅ መድረክ ላይ እንኳን ተሳትፎ ቢሆን። መሳተፉማ ተሳትፏል እኮ እንዴ! አላሸነፈም እንጂ። ወይኔ ወንድሜ ወይኔ! ማንን ነው ወንድሜ? ሟሽ ነዋ። አይሆንም እንዴ! የልጅ ልጅህን ወደ ኋላ ተመልሰ ወንድሜ ስትል እንዱ ትንሽ ትንሽ የማይቆነጥጠህም? አይ እንግዲህ ከሙት ጋር አታነካካኝ። እኔ የምለው ግን እንዴት ላንተ አልደወሉልህ? ያው ያልደወሉልኝማ ይደነግጣል ብለው ነው። አንተ እንዴ በምክንያት አንተ መደነግጠው ከሟች ጋር ዝምድና አለህ እንዴ? ዝምድና ባይኖርህስ? ሟች ለኔስ ልጅ አይደለም እንዴ? እንዴት አልደነግጠው? እዲያ አቤት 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 አራንሳው አራንሳው በንቲ ሃሎ ሃሎ በንቲ ልካስ ገባቸው ነኝ። አህ ልካስ ገባቸው ነኝ። አረ ችግር ገጥሞናል። የምን ችግር ትለኛለህ እንዴ? ይኸው እዘሩ ቤት ያለው ይሄ ሯጩ ልጅ ሊያርፍ ነው አሉ። ሲሮጥ ነው ልበልህ እንዴ? ስማ። አቤት። እንዴ አንተን አይደለም በንቴን ነው። ያ ቤት ይላል እንዴ? አዎ ይኸው እድሩ ጥሩም ባለ መንፋት ይዘጋጅ፣ ድንኳኑም ስብሰባ ነው ሰርግ ነው እያላችሁ ቢዚ እንዳታረጉት። መቼም ገንዘብ ለምዳችኋል፣ እንዳታከራዩት። እሺ እሺ። ምንድን ነው የሚለው? የሚለውማ ሰሞኑን ሟች በዝቷል፣ በዚህ ላይ ደግሞ ሳህንና ኩባያ እየጠፋ ስለሆነ እድራችን ተዳክሟል እኮ ነው የሚለው። ልዳክምስ እንዴ? እድርተኛውን ኩባያና ሳህን ከቤቱ እንዲያመጣ ማድረግ ነው እንጂ እንዴ አውጥተ ሜዳ ላይ እንጥለው ነው እንደሚፈልገው? ስመትለው እንደው ሳስበው ሳስበው ይሄ የሬሳ ሳጥን መሸጥና ማከራየት ሳያዋጣ አይቀርም። አየደላላ ነገር እኔ የምለው ቆይ መሸጡንስ እሺ እንዴት ነው የሚከራየው? ቀላል እኮ ነው። የሬሳ ሳጥንን እስከ ቀብር ቦታ እናከራያለን የሚል ማስታወቂያ ቆንጆ አርጋ ጽፈ መለጠፍ። ከዛ በኋላ ደግሞ ድምፀ መረቧ መረቧ የሆኑ አስተዋዋቂዎች ታመጣና ይህንኑ ማስታወቂያ ባፍ ማስነገር። እንደገና ከዛስ? ከዛማ አስከሬኑን እስከ ቀብር ቦታ ትወስድና ከዛ አስከሬኑን ከሳጥኑ ታወጣና በሰሌን ይቀበራል። አንተ ይህ ነገር ሲያዋጣ አይቀርም። ቆንጆ ቢዝነስ ነው። ማነኝ እኔ? ልክ አስገባችሁ እኮ ነኝ። አታቀኝማ። ምንድን ነው? ምን ሆንኩኝ? ምንድን ነው?
አስሬ እንደ ጦስ ዶሮ ግሬ ስለምትከተለኝ መረገጥ አማር መረገጥ ማን አንተ ነህ ልትረክተኝ ታዲያ ግሬ ስለተንደር ድረ ገብታ ለመረ ነው ወጫ ፈልቀ ምን አንተ ፍሬን እንደሌለው መኪና ተንሸራተትከው አንተ ማን ግቢ መተን አንተ ነህ የምታስበራራኝ ስማ በግቢው ጀግና ውሻ ብቻ ነው ውሻ አው ማነው ውሻ አንተ እኔ ውሻ ከፈለክ ይዋጣል ይዋጣል ፓካው ታላርኩ አሳይ ነበር ሻታ ይቅርብ ይቅርብ በጄ ስለብ ነው የምትወረው ነገር ያ ደግሞ እኔ ስንት አላማ ያለኝ ሰው ነኝ ገና ቦዝዋዜ አለምን ዞራለሁ ያው አንተን ዱአረጌ ስር ቤት ከመገባ ባይሆን ስመለስ እንገናኝ አይሻለንም ኧረ ተው በላት እንደሱ ከሆነኛም ግቤተው ነው ተደባዳቢነት አስተውስከ ደብደብ ሲነሳ ፈትለክ ብለ እንደምትሮጥ ማላቅ መሰለ አቦ ሸማኔ ራሱ እንዳንተ አይሮጥም አሃ እቺ ኖሬ ማን እንደሚያቀብል አጣለ ያይ በቃሉ አይደል አይደለም አቦ ሸማኔ ለምን ነበር አልሆነ ምን አገባ አንተ ታዲያ አንተ ነህ ከኔ ኩል የምትደባደበው ኧረ ተው በእናትህ ተው ተው በእናትህ እኔ ደም ብርቅ እንዳልሆነ አቃለው ተው ኧረ ተው በድንገት ምናምን ተው ለዚህ ኧረ ተውኛ ኧረ እኛ እንስራ እንለወጥ ብለን ነው ነገሩ እንስራ እንለወጥ ብንል ቤት በኩል ያሳድድ ማንም ያሳድድ እንዳትሰራ የሚከለክል ማንም የሚከለክል ማነው እንዴ ምንድን ነው የምትለው አይ እንዳልሰራ ታገልኩ ተከለከልኩ ምናምን እያልክ ታዲያ ለምንድን ነው የምትቀባጥረው እሱ ነው እንዴ ምን መሰለ ካምፓስ ያለው ክብደት አነሳ ነበር እና ዶክተር ታው ከዚህ በላይ ሞፈር ለጤና ጥሩ አይደለም ብረታ ታንሳ ብሎ ከለከለኝ አረ እባክህ ሌላ የለህም እሞትሰለ እንዴ ዛሬ እንደዚህ እንደምታየኝ እንዳልመስል ከተመረክ በኋላ ነው እንደዚህ ሰውነት ይውለ የሾቅ ለነገሩ ዲግሪ ዘየዞር ገና ባጽምት ይሄዳል አሁን ስልክ እየጮህ ነው ሰው ባክ ስልክ አይደለም ሆዴ ነው እንጮህ አዎ እንዴ ባክ ስልክ ነው ሰው እኔ ምን የስልኬን ነው የሆዴን ጥሪ ማቀው ስልክ አይደለም አባቴ ይሄ ልጅ ጤና የለውም እንዴ ጆሮ ነው እንዴ ታመምከው በለው እንዴት ባክ ያሉ እየደወለ እንዴት ነው በረታ ምናምን ያለ በጥያቄ ያደናቁኝ አጥሚት ያመጡ ይመስል በጥያቄ ካቴና ጄኔ ያስሩኛል ለምን ካቴና ይልጅ ጤና የለውም እንዴ አዎ የለኝ አሞኛል ብዬ ስንቴ ልንገር ካልተኙ አልካምንም እንዴ ለመጠየቅ እንዲመቸን ብተኛ ጥሩ ነበር ግን ምን ለምኛት መስለኝ ሄሎ ወይዬ አለው እኔማ ያው እኔ ማየው አስተማማኝ ቦታ ነው ያለው እናንተ እንዴት ሆናችሁ ኧረ እባክህ ብዙ ሰው ውስጥ ያዙ አለቀል በለኛ እሺ አባቢ በጠና ታሟል ማለት ምን ማለት ነው በጠና ታሟል ማለት ተይዟል በቃ ብሶበታል ማለት ነው ባጭሩ ይሞታል ማለት እኮ ነው ወይኔ የታመመ ሁሉ ይሞታል ያለሽ ማን ነው? ታመመ ተብሎ ሞታ ሲባል ነው የምሰማው። ውይ እንዴ አንቺ እኮ ከሰሙሽ ረጅም ነው የምታበሪ። ግን አባቢ እግሩን እንዴ ታመመ? እስኪ በእናትሽ አጨቅጭቂኝ። እንዴ ከፈለግሽ እሱን ልጅና ጠይቂው። እኔ እኮ ዶክተሩ አይደለሁ። ፕሊስ ዶክተር ጠይቀህ ትነግረኛለህ? ምን ነው ዶክተር ጠይቄ የምነግርሽ? ምን እንደታመመ ነው ጨነቀኝ እኮ። ውይ ታክሙ ይመጣው እሱ። ምን አለበት እኔን ትተሽ እሱን ብጠይቂው? እኔ ማን ልጠይቀው ነበር? እና ታዲያ ማን አይዘሽ ሄደሽ አጠይቂውም ነበር? ትልቁ አማሚናታ የታመመ ሰው ጥያቄ አይወድም እያለች። እውነቷን ያንቺ ጥያቄ ደግሞ እንኳን የታመመ እኔ ጤነኛውን ራሱ ያሳብደ። ታመሜ ነው ተይዤ ነው እንጂ ለትራክ ለተራራ ለሸንተሩ ተፈጠረ ግን እንዲህ ባልጋ ላይ ተወጠረ ይውል ነበር። አይዞና አይዞአ መድኃኒቱን ኮሰርክ በኋላ ትንሽ ቀለል አላለን? ምን የሱ ነገር አንዲዮ ነቃ ይላል ነቃለ ሲባል ደግሞ መልስ ያገረሽበታል። ጽሙና ከድ መልስ እኮ ነው የሚያረጋግጥ ይሻላል። አይዞና ቆይ ምንህ ነው የሚሰማው? እንዴት ነው የሚያረግ? አይ ወገቤ ነው ትይ ማጎንባሽ ያለው ቀናት በዛ ለግሬን ሞጥሮ ይዞኛል። አይ ታጠፍ አይዘረጋ እኔ እኮ ጠርጥሬ ነበር ለሊት ተነስቶ ሮጣለው ሲል መጋኛ ነገር ጠልፎ ጥሎታል መሰለኝ። አቢ እውነቴን እኮ ነው እቲ ሁኔታውና ነገር ስራውን ሳይው እንደዛ ነው። እቲ ለከፉም ለረጉም እዛ ዱባይ ሳለው እንዴ ስንቀር ብዬ ተነሳሁት ፎቶግራፍ አለኝ በቅርቡ አርጉት በዚያ ያያዘ እንኳን መተርፈም አይመስልኝ። ወይ እንዴ ነጭ
ሰዎች አዛሉ ምን ነው ና እንደዚህ እኮ አይባልም እንዴ የምን ራስ ላይ ማማረት እውነት ነው ባፊ መጣን ባፊ ሄዳል ይላል ያጋሬ ሰው ያልታዘ ሰው ግልግል ያውቃል አለ እኔነት ያውዝኩት ማውቁ ወይኔና አንድም ቀን እንኳን ወርቅ ለሀገር የሳላመጣ ፍግምልል ነው ይህንን ብትሰማ እናት ሀገሬ ስንዶ ምን ትለኝ ይሆን አይኗን ስንዴት ብዬውን ማየው ወለናየ እንኳን አንተ ያላመጣው ቀጥ የሰራው ቋጥም ፈጣጥ ብሎ እያዩት ነው ያቺ ግሉኮስ ይመስል እዚ ምን ያሰካሻል እንዴ አንተ ልጅ ደምን ታደርግ ምን ታመናጭካት ነው ልጅ ታዲያ ምን እዚ ነው ለውለ ተንፋሽ ተሳስቦ እሱ በዚህ ሷ በዛ ተኝተው የሊቢያ ስደተኛ እናስመስል እንዴ ይሄ እኮ የተከበረ ቤት እኮ ነው እንጂ ካምፕ አይደለም ነፍሴ ለስደተኛ ሊቢያ ድረስ ምን አስገድ እዚ ወልቶ ሌለ ወራናት እንዴ አባያ በቃ ማሚ እኔ ግን አንድ ነገር ጠልጥሬያለሁ እሺ እኛ ቤት ፕሮፌሰር ምን ተለጠፈ እዚ አንቺ ላይ መልከት ይሁንሽ ማሚ ድንገት አስደግመውበት ቢሆንስ? እሱ ከሽንት ብርመራ በኋላ የሚታወቅ ነው። ለድግምት አሁን ሊገኝ ይችላል። እኔ ግን የምጠራጠረው እንዶ የዘንድሮ ምቀኛ በዛዙ እውነት ነው አስደግመውበት ነው። ባናና ኮች ልክ እኔ ባተትኩት እና ያረፍሹ እኔ ምን ይበይ መተት ግን ምንድን ነው? መተት ማለት የአተት ታናሽ ወንድም ሲሆን ከዛ በታናሽ ወንድምነቱ ግን ብዙም አያከብረው ማንን ታላቁ መተትን። ይበይ ለምን ትቀልዳለህ? እናንተን እዚህ ቁጭ ብዬ አተትና መተት ምናምን ያልኩስ አስረዳልሁ ነው? ጤናው በቤቱ መታየሰለ እንዴ? አንቺ እንደጀመርሽ ጫር አመሰግናለሁ ይብዬ። መተት ማለት ይበልጠኛል ብለ መታስበው ሰው ላይ ክፉ መንፈስ መዝራት ማለት ነው። በአጠቃላይ መተት ማለት ምቀኝነት ማለት ነው። ለካ በመተት ነው የናን ጉልበት ያሽናፊነት መንፈስ ወሰዱበት። አረ እኔ ምጠንቀቅ እንዳልወዛወዝ እንዳያረጉኝ። መቼ ሸነፎ ያቃል? አረ ባካችሁ እናንተ ልጆች ተረተቡ። ልጅ ፊት የሚወራና የማይወራ ነገር አውቁ። ወይ ነው ጉዴ! እናንተ እንደዚህ ማድረግ ይቻላል እንዴ? ታዲያስ እንዴ? በአትሌቲክሱ መንደር አንዳንድ ነገር ምን ሰሞ በዚህ ምክንያት አይደል? እኔ ምላችሁ ይሄ ነገር አርቲስቶችም ላይ ያገለግላል እንዴ? ምን ልታደርጊ ነው ማፊ? አንቺ እኮ እግዚአብሔር የማይወዱ ክፉ መንፈስ የተጠናወታቸው ሰዎች ስራ ነው። እቲ ደሞ ምን አረጋለሁ አልኩሽ? የሆነ ነገር ጠረጠርኩ እንጂ አሬ የዚህ ቤት ልጆች በጥርጣሬ ልታልኩ ነው እንዴ? እኔ ምን ጠረጠርኩ ማሚ? እሺ አንቺ ምን ጠረጠርሽ እንዴ ማሚ? እኔ እኮ ለምንድን ነው ስራ የሚገግምብኝ ይላለሁ። ለካ ያቺ ፍርንክስ አኪሬን ወስዳብኝ ነው። ወይ ማሚ ማናት ፍርክስክስ? እስቲ ዝም በል አንተ ደግሞ። ይሁላችሁ ባለፈው መድረክ ላይ ሆኜ እየተለማመድኩ ዲያሎግ ጥፍት አይልብኝ መሰላችሁ? እኔ ደግሞ ምን ሆኜ ነው ብዬ ጭንቅ ጥብብ ስላልከረምኩ ይኸው አሁን ገባኝ። ያቺ ጉደኛ አሰርታብኝ እንደዚህ ወርኩት። አይ ተይ ማፊ፣ አንዳንዴ መስራት ሲያቅተን አሰርተውብኝ ነው ብሎ ማሳበብ ፌር አለ። ምን ማለት ነው? ምን ማለት መሰለሽ፣ ሲሰሩ አትስራና አዞሩብኝ በል ስትዞሩ አለና የሚለውን ጥቅስ አላነበብሽውም ታክሲ ላይ? እናንተ እናቴ ብለው ከሰማችሁ ማታወሩት ነገር የለም። በቃ አቢ ቅድም አይደል እንዴ ገና ውሃ አምጭለትና መድኃኒቱን ያጣልኩሽ። ማን ያወራላት? ይህ መድኃኒት ግን ከታብሌት ይልቅ መርፌ ቢሆን ይሻለው ነበር መሰለኝ። አቲ አንድ ካልቾ መርፌ ቢያገኝ ኖሮ ቀጥሎ ነበር የሚሄደው። መርፌ እኮ ፈጣን ነው። እናቴ ኬኑኑ እንደሆነ ጀሶ እየቀላቀሉበት ያደርቅ ይሆናል እንጂ ምን ይፈውሳል? እሷ ግን በጀሶ አይደለም ያሰራችብኝ፣ በሆነ በሌላ ነገር ደርስበታል። ማሚ እኔ ራሱ ይሄ የጀሶ ኪኒ ምናምን የሚባለውን ነገር ሰምቼ በጣም ነው ግርም ያለኝ። በቃ አልገባኝም። ማለት መድኃኒት የሚያክል ነገር ውስጥ ጀሶ እንዴ? በቃ ህሊና የሚባል ነገር ቀረ ማለት ነው እንዴ? አዎ ተዳረኩ ማሚ። ና ራሱ ያልዳ ነው የጀሶ መድኃኒቱ ታይሆን እንዴ? ታዲያ ቅድሞ ገቤን ቀጥ አድርጎ ያዘኛል ወዶ ነው። ምን ሆንክ ደግሞ አንተ? እንዳጣብቀኝ ነው አባዬ። ጂፕሰም እኔ ራሱ መድረክ ላይ ቀጥ ብዬ መቀረው ወድጄ ነው። በሷ ምክንያት ነው እንዴ? ማፊ ምንድን ነው የምዘባርቂው? እውነቴን እኮ ነው ማሚ። ይኸውላችሁ ባለፈው ምን ሆንኩ መሰላችሁ? መድረክ ላይ የቴድሮስ ራዕይን እያጠናን እያለ እኔ የማንን ራዕይ ነው ማነበንበው? የትራምፕን። በዚህ በኩል ግንብ ይገባ በዛ በኩል ይፍረስ እያልኩ አስሙት እስቲ የሆንኩትን ነገር። ቆይ ግን አልገባኝም፣ ይሄ የጀሶ ኪኒን ምናምን የምትሉት የምር ነው እንዴ? አዎ እቲ ለዛ ኩሉ ና ሲጠራ አንገቱን በፎጣሮ ሰው የሚዞረው እውነት ነው። ያልደረቀው እኮ ምላሴ ብቻ ነው። ወይ ጀሶ ማትገባበት ነገር የለም። ምን አለ እኔን ጀሶ ባረገኝ። ጀሶ ደግሞ ጀሶ መሆን ለምን አማረሽ እንዴ ማሚ? ምን
ይገርምሻል መነጋገር ያለ መሆን ነው ዘንድሮ ሰው መነጋገር ያለ መሆን ደሞ ማያረጋው ነገር የለም እሱ ዳንኤል ምንድን ነው አንተ እንዳረረ ቂጣ እንደዚህ ፈቅም ቀምጣለህ ምን ዳንኤል ኪሎ ጀሶ ግን ስንት ነው እኔ አላቅም ምን ነው ለምን ጠየቅ አይ አይደለም ጥራቱን ይጠበቀ ጀሶ ይፈልጋል ሲባል ሰምቼ ነበር ማን ነበር ስማቸው ብቻ ይከፍላሉ እኮ በዚህ ይኸውልህ ይቅርብ እጅን ጀሶ ውስጥ እንዳትከት ያጣብቃል አውቃለሁ ድርቅ ነው የሚያደርገው ግን ለምን እንደፈለጉት አላውቅም ቆይ አንተ አገሩ ለጀሶ እንጀራ እንዳልበላ ምን ያስደነግጣል በዚህ እንዳታስበው ጭራይ ሰውየው ለማግኘት እንዳትሞክር ለምን እንደሚጠቀሙት ምን ታውቃለህ አራዳው እንደዚህ ብለ አንተ ወስደ ልቸበቸበው እኔ ይሄን ያልኩ ምክንያት ስላለኝ ነው እኮ እንደዚህ ያስባለ ምክንያት ነገረኛ ባክን የሞክረው ችግር ውስጥ ገብቻለሁ እንዴ ለጀሶ ስራ የሚመጣ ችግር አንተ የጀሶ እንጀራ ጋገርኩ እንዳትለኝ እንዴ እሱ እኮ በቃ የተነቃበት ቢዝነስ ነው ተከስራለህ እንጀራ አይደለም እና ምንድነው? አይደል? ሐውልት ሐውልት ነው? አይ በዚህ እሱማ የጀሶ የሰራው ባህሪ ነው። ታዲያ ምንድነው አንተ? የሆኑ ሰዎች መዳኒት አምጥተው ሽጥልን ኮሚሽንን ከፍላለን አሉኝ። እሺ ከዛ እኔም ደሞ ትክክለኛ መዳኒት መስሎኝ አከፋፈልኩ። እኮ በኮሚሽን? አዎ ግን መዳኒቱ በህገ ወጥ መንገድ በጀሶ የተሰራ መሆኑን ደረስኩበት። እሺ ስንት ጊዜ ሰራ ግን? አረ በዚህ ምን ሳምንት ነው? ወይኔ ሳምንት? አዎ ሳምንት በላ ብዬ ተበላው። አንተ እንዴ ካዳነ ምን ችግር አለው እንደውም ጀሶ በሽታውን ድርቅ ነው የሚያደርገው ለጃጁ ለገጁ ምርጥ ቢዝነስ ነው ቢሮአቸው ግን የቱ ጋር ነው ምን ሄደ አክሲዮን ልትገዛ አክሲዮን ማለት ሄደና ፖሊሶቹ በደንብ ያስተናግዱዋል እሺ እነሱን ገብቶበት ለነገሩ አሪፍ ቢዝነስ ማን ይጣላል ተሰማኛለህ ይሄን ስራ ሰራለው ካልክ ጠራርገው ነው እስር ቤትም ያስገቡ በአጠቃላይ ወደ ለጤና ጎጂ ነው ጭራሽ ደግሞ ገዳይ ነው ገዳይ አንተ ጀሶ ተብሎ እንዴት ሊያድን ይችላል እኔ ራሱ እንዴት አሰብኩት ምን አይነት ነገር ነው አሃ አንተ ቀድም ስትሮጥ የነበረው ፖሊሶች እንዳይዙ ለማምለጥ ነው ማለት ነው ኦይ ሰዓት ለማሻሻል ይሄንን ማማም መስማት አለባት እናገራለሁ ታማኝነት ነው ያለው በዚህ ዝምብል ተባልክ አይደለ በሽተኛው ተቀሰቅሷል በዚህ በእናት የምትባለውን ስማ በሽተኛው የተኛውበት እነዚህ ሰዎች ጤና የላቸውም እንዴ ቆይ ማን ነው ሞቷል ያለው ከስገባችሁ ነው አልሞተም እንዴ? ማን ነው የሞተው? እንዴ ሳላውቅ ሞትኩ እንዴ? አይዞ አረባካችሁ አረተውባካችሁ አረተው እንዴ ድንጋጤ እኮ መጥፎ ነው እንዴ በሽተኛ ይተኛበት እንዴ ቁጭ በሉ በቃ ቁጭ በሉ እንዴ መጥፎ እኮ ነው ድንጋጤ ሌላ ነገር እኮ ሊያመጣ ይችላል እንዴ አሁን ከስገባችሁ ቁጭ በሉ በቃ አቢ ቶሎ በይ ውሃ አምጪ በቃ መድኃኒቱን ይዋጣ አይሆንም እንዴ አንተ ልጅ ዛሬ ምን ሆነሃል? ምንም አልሆንም። ዳንኤል ግን ወንጀለኛ ነው። የምን ወንጀል ነው አንተ? ሰሞኑ በህገ ወጥ መንገድ የሚሰራጩ ነው የጀሶ መድኃኒት ከሚያከፋፍሉ ሰዎች ማለት ዳኛ ነው። አደጋለው። ዳንኤል እውነት ነው? አዎ ማሚ። አሃ ነፍሴ ለካ ሰሞኑ ስትለቂብኝ የነበረው በዚህ በመጣሹ ገንዘብ ነው። እኔ እኮ ምላሴ ምን ሆኖ የሚሰነጣጠቀው ላለኝ እሱ እንኳን የምራቅ ጥረት ነው። ግን መኑ ይሄ ሁሉ ነገር ያደረኩት ሳላውቅ ነው። ሳላውቅ ነው? እንዴት ቀለድክ ባክ? ይሄን የሚያክል ትልቅ ነገር እየሰሩ ሳላውቅ ነው ማለት ይቻላል እንዴ? ሳላውቅ ማለት ያው ሳላውቅ ነው። ግን ካደረኩት በኋላ ወንጀል መሆኑን ሳውቅ ተጸጸትኩ። ያው በጣም ተሰማኝ። በቃ ዳኝ አሁን ያለፈው አልፏል። ምንም ማረጋ አይቻልም። ዝም ብለ እጅ ለፖሊስ እጅ ስጥ። ከፈለክ ግራንም ስጥ ብቻ ለፖሊሱ። ምን አይነት ሰብአዊነት ነው? ሰው እንዴት ሰውን በሚያልፍ ጥሩ ላይ እንዲህ አይነት ነገር ይሰራል? ዳኝ ስተተም ማመንህ ደስ ቢለኝም አሁን ግን በፍጥነት ለህግ ማስረጃ መስጠት አለብህ። ቀላል ሰው አይደለም።
ግን እስኪ ጣራ ብለው በዛው ቢያስቀሩኝ እየመጣን እንጠይቃለና እሺ